قانو براتون انتالي سيلو وزيا قان قان اغزيابير كورن دبوحالاچ گن قان قواچو اندبلالقباچو سلازي يماي غواب هونا براتون سيلو چقا ياقبلوا دنگاينا قبلي سيلو وها ياقبلوا ليلا نگر سيلو ليلا يسطال سلازي التغوابون سراو قومه اغزيابير كودا مسراق لفاسا متا نف يانن حصا گفاو لزمنات يدكموبت بزو گلبت ياوطوبت بزو يتطببوبت بزو يتچنقوبت هنصا كاغزابير غا يتواگوبت هنصا سناور اغزابير ما عند گيزي دمسسهو كبر مسكانا لاملاقاچن يهون اللتا يگبا نبره او اغزابير او اندي هادرو اغزابير حيال نو اغزابير تواگي نو اغزابير اشنافي نو اغزابير يقطق صبا و اغزابير سمو على ليقنبيات موسى اغزابير تواگي نو سمو ما نو على እግዚአብሔር ተዋጊ ነው ስሙ ማን ነው አው እግዚአብሔር ነው አትፍርድ ስሙን ለመጥራት እግዚአብሔር ተዋጊ ነው ስሙ ማን ነው እግዚአብሔር ነው እግዚአብሔር ማለት አሸናፊ ማለት ነው እግዚአብሔር ሁሉን ቻይ ማለት ነው ኤልሻዳይ አምላካችን እግዚአብሔር በውጊያ የሚያሸንፍ ለደካሞች ኃይልን የሚሰጥ ብርታት ለሌለው ብርታትን የሚጨምር እርሱ አምላካችን እግዚአብሔር በላይ በዙፋን ላይ የሚኖር በተከበበ ብርሃን ውስጥ ያለ وهان ما نو وكيانوسن اندي تم معبلون يم ويم معبلون يمياناوت يمدرن مسراتوچ ياصنا بوحالاي ارسو اغزابيهر نو اغزابيهر ليو املاك نو اغزابيهر ووچن بفنيو يلكا نو اغزابيهر يتراروچن كبدت بميزانو يمزنه نو اغزابيهر يمدرن افر بمسفريا سبسبو يازه نو سلازي سو اغزابيهر مانم تواغتو لياشنفو ايچلم سواشنافي نو سلازي سنفوج بسنفناچو اغزابير غارا توغو اغزابيرم سنفناچون ايتو متو سراچون ياطفاباچو قوانقواچون يدبلالقباچو انسون بعالم زوريا هولو يبتاتنبت قن سلاهونه يهنن قن بيتا كريستيان تاكبروا عليه سلازي سرات دنق نو غرم نو يزيا سفرا بوتا مان يبال نبره هنصاچون بوتاوم سناور يبال نبره هنصا سناور سناور مالت زروت مالت نو يتبتلج يتزروت يتبتنج معناته سلا لمن دنا يتبتنج يتبالچو سما سنا اور يتبالو اغزابير يسونم قوانقوا سوچنم راساچو سراچونم چمر ياطفابت يوتاتنبس لهونا من تباله سنا اور تباله وگنوچي سلازي اندنزي سوچ بسنفنا اندان هيد كمسراق ود مئراب اندان هيد وديت نيد كمئراب ود مسراق من لا معناته نو ምዕራብ የዲያብሎስ ማደሪያ ነው ምዕራብ የኃጢአት መንገድ ነው ምዕራብ የጨለማ ስራ ነው ምዕራብ የክፉ ሁሉንም ነገር ምሳሌ ነው ምስራቅ ግን አምላካችን ኢየሱስ ክርስቶስ ነው ምስራቅ ወንጌል ናት ምስራቅ እውነት ነው ቅዳሴ ላይ ሁላችሁም ታስታውሳላችሁ ወደ ምስራቅ ተመልከቱ ኢላ ዲያቆኑ ወዴት ወደ ምስራቅ ወገኖች አይናችን ወደ ምስራቅ ይሁን መንገዳችን ወደ ምስራቅ ይሁን እነዚህ ሰባ ሰገልም እኮ ከሩቅ ምስራቅ ነው ወይ ጌታን ሊያዩት ወደ ኢየሩሳሌም መተው አዎ ጌታን ያዩት በቤተልሔም ስለዚህ ምስራቃውያን ሰባ ሰገል ባመኑባት ወንጌል እመኑ ወደ ምስራቅ ወደ ኢየሱስ ክርስቶስ ወደ ፀሐይ ጽድቅ ወደ እሱ ሂዱ ፀሐይ የሚወጣው ከምስራቅ ነው ፀሐይ ጽድቅ ኢየሱስ ክርስቶስ የጽድቅ ፀሐይ እሱን እንመልከት ወደ እርሱ እንሂድ ያበራልናል መንገዳችንን ያቀናልናል ስራችንን ያከናውንልናል ስለዚህ ወገኖቼ ይሄንን ነውና ዛሬ ትልቅ በዓል ነው ስላሴ ይሄንን ያደረጉበት ነው እኛም ደግሞ ሰነፎች በስንፍናቸው አይተን ተምረንባቸው ከዚያ ከስንፍና ሳሳው እንድንወጣ እኛም ደግሞ እግዚአብሔርን እንድናገለግል በእምነት እንድንኖር ያስፈልጋል እግዚአብሔር የሌለበት ህንጻ ስናቆም አንዋል ወገኖቼ ብዙ ሰው ይደክማል ያለ እግዚአብሔር ህንጻ የሚያቆም ቤት አትስሩ አይደለም ማደሪያ አይኖረናል አልኩም እግዚአብሔርን እናስቀድም እግዚአብሔርን ሳይስቀድሙ የሚሰሩ ግን ስራቸው ይጠፋል እነርሱም ይከስራሉ ይጠፋሉ ስለዚህ እግዚአብሔርን እናስቀድም ለትዳራችን እግዚአብሔርን እናስቀድም ለስራችን እግዚአብሔርን እናስቀድም ለአገልግሎታችን እግዚአብሔርን እናስቀድም ወልደን ለማሳደጋችን እግዚአብሔርን እናስቀድም እግዚአብሔር በስራችን ከቀደመ ሌላ ሁሉ ይባረካል እግዚአብሔርን እናስቀድመው እኛ እግዚአብሔርን ወደ ኋላ አድርገን ወደፊት ከሄድን ከፊታችን ባህር አለ ከፊታችን እሳት አለ ከፊታችን ጦር አለ ከፊታችን ክፉ ነገር አለ ማለፍ አንችልም
እግዚአብሔርን ግን بنናስቀደመው እሱ ባህሩን ይከፍለዋል ተራራውን ያፈርሰዋል እሳቱን ያበርደዋል ያጠፋዋል ጠላትን ያጠፋዋል እግዚአብሔር ስለዚህ ለመገራችን ለምስራችን ለኑራችን ሁሉ እግዚአብሔርን እናስቀድም ከእግዚአብሔር ጋር ሆነን እንስራ ወገኖቼ ከእግዚአብሔር ጋር ሆነን እንስራ እግዚአብሔር የተጨመረበት ስራ ሁሉ ይከናወናል እግዚአብሔር ያለበት ስራ ሁሉ ይከናወናል ህብረታችን አንድነታችን ጸሎታችን ምስጋናችን አዎ ያማረ ይሆናል እዚህ እስቲ ዛሬ በጣም ደስ ያለኝ በህይወቴ በእውነት እዚህ ቆሜ አስቀድሻለሁ ከእናንተ ጋር ደስ ይያለኝ ያስቀደስኩት አባቶች ቤተ መቅደሱን ሞልተውታል ይሄ ለምን ከየት የመጣ ነው በህብረት የመጣ ጸጋ ነው በህብረት በአንድነት በአላማ እዚህ ያሉት አባተ ክርስቲያናት ወይም ደግሞ አመሪዎች ቤተ ክርስቲያን እንደውም መመናን ካቡነ አረጋዊ ከመድኃኔ ዓለም መካነ ህይወት ከማነው ልደታ ለማርያም እዚህ ደግሞ መንበረ ጸጋ ቅዱስ ሥላሴ ፍነተ ወጽድቅ ቅዱስ ጊዮርጊስ እነዚህ ሁሉ አባተ ክርስቲያናት ተባብረው ነው ቅዳሴው አምሮ የምናየው የተገለገልነውና እናንተም ደግሞ እንደዚሁ ስለዚህ ከእግዚአብሔር ጋር ከሰራን ያምርልናል ነው ቋንቋችን አንድ ይሆናል አላማችን አንድ ይሆናል ነገራችን አንድ ይሆናልና አብረን እንስራ ምእመናን ተባበሩ ካህናቱም ይተባበሩ ሁላችንም አንድ እንሆን ከእግዚአብሔር ጋር ተገናኝተን በአንድ ድምጽ እንጮህ እግዚአብሔር ይሰማል ይስማል አሁንም አንድነታችንን ያጽናልን ጠላታችን ዲያብሎስን ያስወግድልን እግዚአብሔር ኃይለ አጋንንትን ያርቅልን በሰማይ በመድር የሚባርክ እግዚአብሔር ይባርከን ወስብሐት ለእግዚአብሔር ወለወላዲቱ